እዚህ ቪዲዮ ላይ የምናየው ኬሚካል ሲምቦልስ የኬሚካል ውክሎች ወይም ምልክቶች ምንድናቸው የሚሉትን በደንብ አርገን እናያለን። ሳይንቲስትስ ዩዝ ሲምቦልስ አስ አብሪቬሽንስ ኦፍ ኔምስ ኦፍ ኤሌመንት ይለናል። ሶ ሳይንቲስቶች ምልክቶችን እንደ ንጥረ ነገሮች ስም ምህጻረ ቃል ይጠቀማቸዋል ነው የሚለን። ስለዚህ በአጭሩ አሳጥረው ለመጻፍ ሳይንቲስቶች የተለያዩ ነገሮችን ወይ የተለያዩ ኤሌመንቶችን በአጭሩ ለመጻፍ የሚጠቀሙባቸው ነገሮችን ሲምቦል እንላቸዋለን። ለምሳሌ አሁን ኦክሲጅን ብዬ ከምጽፍ ኦ ብዬ ብጽፈው በቀላሉ መረዳት ይችላሉ ማለት ነው። ስለዚህ ይሄ ዓለም አቀፋዊ የሆነ መግባቢያ ምልክቶች ስለሆኑ የትም ቦታ ላይ ኦ ኦክሲጅን መሆኑን መለየት ይቻላል ወይም ደግሞ ማወቅ ይቻላል ማለት ነው። ከዛ ካርቦን ሲሆን ደግሞ ሲን የመጀመሪያው ሌተር በመውሰድ ሲ ብዬ ከጻፍኩኝ ካርቦን መሆኑ ይታወቃል። ሃይድሮጅን ሲሆን ደግሞ ኤች ይሆናል ማለት ነው። ስለዚህ አናቶሚክ ሲምቦል ኢዝ ዲፋይንድ አስ አ ሾርት ሃንድ ዌይ ኦፍ ሪፕሬዘንቲንግ ኤሌመንትስ ይለናል። ስለዚህ የአቶሚክ ምልክት ምንድን ነው የሚለውን ነገር ስናይ የአቶሚክ ምልክት ንጥረ ነገሮችን የሚወክል በአጭር የሚጻፍ ነገር ነው የሚለን። ስለዚህ እነዚህ አሁን ውክሎቹ እነዚህ ኦ ሲ ኤች የምንላቸው አቶሚክ ሲምቦል ናቸው ማለት ነው። አንድ ንጥረ ነገር ለመግለጽ የምንጠቀምባቸው ነገሮች መሆናቸውን መለየት እንችላለን ማለት ነው። ሶ በዚህ በሚሆንበት ሰዓት they are easier and quicker ናቸው። ቀላል እና ፈጣን የሆኑ የአጻጻፍ አይነቶች መሆናቸውን ማየት እንችላለን። ሌላኛው no two elements can have the same symbol ይላል። ስለዚህ ሁለት ንጥረ ነገሮች አንድ አይነት ምልክት ሊኖራቸው አይችልም ነው የሚለን። ስለዚህ ሁሉም ዩኒክ ናቸው ወይም ደግሞ ልዩ ናቸው። እያንዳንዱ ኤሌመንት 118 የሚሆኑ ኤሌመንቶች አሉን እስካሁን ድረስ ባለው ሁኔታ። እነዚህ 118ቱም ኤሌመንቶች የየራሳቸው የሆነ ውክል አላቸው። ስለዚህ ሁለት የተለያዩ ኤሌመንቶችን በአንድ አይነት ነገር ልንወክላቸው አንችልም ነው የሚለን። ሌላኛው writing symbols of element አሁን የጥረ ነገሮች አጻጻፍን እዚህ ጋር በምታዩበት ሰዓት አንደኛ common ወይም ደግሞ English name having single letter ምንላቸዋሉ። ያ ማለት የተለመደ ነጠላ ፊደል ያላቸው ከእንግሊዝኛ ስም የተወሰዱ ውክል ያላቸውን ኤሌመንት ስሞች እንይ። ለምሳሌ አሁን ፍሎሪን ቢሆን ፍሎሪን የእንግሊዝኛ ስም አለው። ከዛ የመጀመሪያውን ፊደል ኤፍን በመውሰድ ኤፍ ብዬ ካስቀመጡ ፍሎሪን መሆኑ ይታወቃል። አዮዲን አይን ከወሰድን አይ አዮዲን መሆኑ ይታወቃል ማለት ነው። ከዛ ደግሞ ፎስፈረስ፣ ስለዚህ ፎስፈረስን ፒን ከወሰድኩኝ ፎስፈረስ መሆኑ ይታወቃል ማለት ነው። እንደምታያቸውን አንዳንድ ፊደሎች ይጠቀምን ያለ ነው። ሌላኛው ቦሮን ከሆነ ደግሞ በቢ ሪፕሬዘንት አደርገዋለሁኝ። ከዛ ሰልፈር ሲሆን ደግሞ በኤስ ሪፕሬዘንት አደርጋለሁ። እዚህ ጋር ማየት ያለባቸው ሁሉም በካፒታል ሌተር ነው የሚጻፉት። ከዛ ናይትሮጅን ሲሆን ደግሞ በኤን ሪፕሬዘንት እናደርጋቸዋለን ማለት ነው። ስለዚህ እነዚህ አሁን አንድ ስም ያላቸውን ንጥረ ነገሮች ናቸው። ሌሎች ደግሞ አሉ፣ ሁለት ሁለት ፊደል ያላቸው የእንግሊዝኛ ስምን የሚጠቀሙ አሉ። ለምሳሌ እዚህ ጋር ብታያቸው ካልሲየም፣ ካልሲየምን ብታዩት በሲኤ ነው ሪፕሬዘንት የምናደርገው፣ ምክንያቱም አንድ አይነት መሆን የለበት። ለምሳሌ ካርበን በሲ ሪፕሬዘንት ስለሚደረግ ካልሲየምንም በሲ ብናደርገው ሁለቱ ይጋጫሉ። ስለዚህ እንደዛ እንዳይሆን ለካልሲየም ምን ብለን ሪፕሬዘንት አደረግን ማለት ነው? ሲኤ የምትለዋን የመጀመሪያዎችን ሁለቱን ፊደሎች ወስደን ሲኤ ብለን ሪፕሬዘንት አደረግን። እዚህ ጋር በምታዩበት ሰዓት ደግሞ የመጀመሪያው ካፒታል ሌተር ነው፣ ሁለተኛው ደግሞ ስሞል ሌተር መሆን አለበት። ስለዚህ በሁለት ፊደሎች የሚሰየም ኤሌመንት ካለ የመጀመሪያው ካፒታል ሌተር ሁለተኛው ደግሞ በስሞል ሌተር መጻፍ መቻል አለበት ማለት ነው። ሌላኛው ሂሊየም ሲሆን ኤች ኢን እንወስዳለን። ከዛ ማግኒዥየም ሲሆን እዚህ ጋር ኤምን እና ጂን በዚህ አይነት ሁኔታ መውሰድ እንችላለን። አሉሚኒየም በሚሆንበት ሰዓት ኤኤልን መውሰድ ይችላለሁ። ከዛ ሊቲየም ሲሆን ኤል አይ ሁለቱን እንወስዳለን። ሲሊከን ሲሆን ደግሞ ኤስ አይ ብዬ መውሰድ ይችላለሁኝ ማለት ነው። ስለዚህ ለሲሊከን ኤስ አይ ትሆናለች ማለት ነው ምልክቷ። ከዛ ኒዮን ሲሆን ደግሞ ኤንኢ። ከዛ ብሮሚን ሲሆን ደግሞ ቢአር። ከዛ ቤሪሊየም ሲሆን ደግሞ ቢኢ ይሆናል። ከዛ ክሎሪን ሲሆን ደግሞ ሲ እና ኤልን ወስደን ሲኤል ብለን እናስቀምጣታለን ማለት ነው። አርገን ሲሆን ደግሞ ኤአር ሆኖ መቀመጥ ይችላል። ከዛ ዚንክ ሲሆን ደግሞ ዜድ እና ኤንን ወስደን ማስቀመጥ እንችላለን ማለት ነው። ነገር ግን ኤሌመንቶች የእንግሊዝኛ ስም ብቻ ላይኖራቸው ይችላል። ሌሎች ኤሌመንቶች አሉ። ለምሳሌ ከላቲን ውክላቸው ከላቲን የተወሰደ አሉ። አሁን እዚህ ጋር የላቲን ስም እና የእንግሊዝኛ ስሙን እያየን እኔ ለምሳሌ የመጀመሪያው ሶዲየም ነው። ሶዲየም የእንግሊዝኛ ስሙ ነው። ነገር ግን የላቲን ስሙ ደግሞ ናትሪየም ይባላል። ስለዚህ ናትሪየም ከሚለው ውስጥ ነው ኤን ኤ የሚለውን ምልክት የወሰድ ነው ማለት ነው። ስለዚህ ሶዲየምን በምንወክልበት ሰዓት ኤን ኤ ብለን ነው የምንወስደው። አሁን ኤን ኤ ከላቲን ስሙ ነው የተወሰደው እንጂ ሶዲየም ከሚሉት ሌተሮች ውስጥ የለም ማለት ነው የተወሰደ ነገር። ስለዚህ ከላቲን ስሙ ስለተወሰደ ኤን ኤ ተብሎ ሪፕሬዘንት ተደርጎ ካገኛችሁ ሶዲየም መሆኑን መረዳት ይኖርባችኋል ማለት። ስለዚህ ናትሪየም ማለት ነው። ሌላኛው ደግሞ ፖታሲየም ሲሆን ደግሞ ፖታሲየም ራሱ ካሌም ከሚባል የላቲን ስም የተወሰደች ኬ ትወሰድና ሲምቦላ ኬ ትሆናለች ማለት። ስለዚህ ኬን ካገኛችሁ የፖታሲየም ውክል መሆኑን ማወቅ ይኖርባችኋል። ሌላኛው ኮፐር ሲኦ ነው እንግዲህ በሚጀምረው፣ ነገር ግን ምልክቱ ሲዩ ነው፣ ምክንያቱም ከላቲን ስሙ ኩፕረም ይባላል በላቲን ስሙ። ስለዚህ ኩፕረም ከሚለው ሲ እና ዩን ወስዶ የተወሰደ ምልክት ነው ማለት ነው። አይረን ወይም ደግሞ ብረት የምንለው ደግሞ ፌረም ይባላል የላቲን ስሙ። ስለዚህ ከፌረም ኤፍ ኢን ተወስዶ ኤፍ ኢ ተብሎ ተወክሏል ማለት ነው። ስለዚህ ኤፍ ኢ የሚል ነገር ከተገኘ እሱ አይረን ነው ማለት ነው። ሌላኛው ደግሞ ጎልድ ነው ወይም ወርቅ ማለት ነው።
ወርቅ ደግሞ ኦረም ይባላል። ስለዚህ ኦረም ከሚባል የላቲን ስም ይወሰዳል። ሶ ይሄኛውም ኤ እና ዩን ሪፕሬዘንት ያደርጋል ማለት ነው። ስለዚህ ኤ ኤንድ ዩ አንድ ላይ ከመጡ ይሄ ጎልድ ወይም ደግሞ የወርቅ ሲምቦል መሆኑን ማወቅ ይኖርባችኋል ማለት ነው። ከዚህ በተጨማሪ ደግሞ ሲልቨር፣ ሲልቨር ለምሳሌ እዚህ ጋር ብታዩት የላቲን ስሙ አርጀንተም ይባላል። ስለዚህ አርጀንተም ስለሚባል ኤ እና ጂን ወስደን ኤጂ ብለን እናስቀምጣለን ማለት። ስለዚህ ኤጂ የሚል ምልክት ከተገኘ ሲልቨር ወይም ብር እያልን የምንጠራው ኤለመንት መሆኑን ማወቅ ይኖርባችኋል ማለት ነው። ከዛ ሊድ ወይም እርሳስ ደግሞ ፕለምበም ይባላል የላቲን ስሙ። ስለዚህ ፒ እና ቢን ከዚህ ተወስዶ ፒቢ ተብሎ ተወክሏል ማለት ነው። ስለዚህ ፒቢ ለሊድ ወይም ደግሞ ለእርሳስ የመጣ ስያሜ ነው። ከዛ ቲን ወይም ደግሞ ቆርቆሮ እያልን የምንጠራው ነገር ስናይ ደግሞ ስታናም ይባላል የላቲን ስሙ። ስለዚህ ኤስ እና ኤንን ወስደን ኤስኤን ተብሎ ከተቀመጠ የቆርቆሮ ወይም የቲን ምልክት መሆኑ ይታወቃል። ከዛ ሜርኩሪ ወይም ባዙቃ እያልን የምንጠራው ነገር ደግሞ ሃይድራጃይረም እንለዋለን። ስለዚህ ሃይድራጃይረም ከምንለው ውስጥ ኤችን እና ጂን ወስደን ኤችጂ ብለን አስቀምጠነዋል ማለት። ስለዚህ ኤችጂ የሚሉ ምልክት ካለ እሱ ሜርኩሪን የሚወክል መሆኑን ማየት ይኖርባችኋል ማለት ነው። ስለዚህ እነዚህ ምልክት የተወሰኑ ካለን አሁን እስኪ እነዚህን እናዛምድ። አሁን በግራ በኩል ኤሌመንቶች አሉ፣ በቀኝ በኩል ደግሞ ሲምቦላቸው አለ። የመጀመሪያው ሶዲየም። ስለዚህ ሶዲየም ምልክቱ ምንድን ነው ማለት ነው ብለናል። ኤንኤ ነው፣ ከላቲን ስም የተወሰደ ስለሆነ ስለዚህ ኤንኤ ጂ ነው ማለት ነው መልሱ። ሁለተኛ ካልሲየም። ካልሲየም ሲሆን ደግሞ ሲኤ ነው ምልክቱ፣ ስለዚህ ዲ ይሆናል ማለት ነው መልሱ። ሰልፈር። ሰልፈር ሲሆን ደግሞ ሲምቦሉ ኤስ ነው፣ ስለዚህ መልሱ ኢ ይሆናል ማለት ነው። አይረን። አይረን ደግሞ ከላቲን ስሙ ነው የተወሰደው፣ ስለዚህ ኤፍ ኢ ነው ውክሉ፣ ስለዚህ ኤፍ ኢ፣ ስለዚህ ኤች ይሆናል ማለት ነው መልሱ። ኮፐር። ኮፐር ደግሞ ሲዩ ነው፣ ስለዚህ ቢ ማለት ነው መልሱ። ፖታሲየም። ፖታሲየም ደግሞ ኬ ነው ማለት ነው መልሱ፣ ስለዚህ ሲ ይሆናል። ከዛ አዮዲን። አዮዲን ደግሞ አይ ነው ምልክቱ፣ ሶ ኤ ነው ማለት ነው መልሱ። ካርቦን። ካርቦን ደግሞ ሲ ነው ማለት ነው ምልክቱ፣ ስለዚህ ኤፍ ይሆናል ማለት ነው መልሱ። ሶ እነዚህም በትክክል ከመለሳችሁ ጥሩ ተገንዝባችሁታል ማለት ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። ሰላም ሁኑ።